የተከበራችሁ የኢትዮጵያ ህዝቦች፣ ድርጅታችን የኦሮሞ ዲሞክራቲክ ፓርቲ ስሙን፣ አርማውን፣ ህገ ደንቡን፣ አመራሩን፣ አመለካከቱን፣ አደረጃጀቱን የ21ኛው ክፍለ ዘመን የሚጠይቀውን አመራር ለመስጠት በሚያስችል መልኩ ላለፉት 4 ቀናት በውቢቷ ከተማ ጅማ ያደረገው 9ኛ ጉባኤ በድል ተጠናቋል። በዚህ ጉባኤ ላይ ኦዲፒ የኦሮሞ ዲሞክራቲክ ፓርቲ ስሙንና አርማውን ብቻ ቀይሮ የሚወጣ የመሰላቸው በርካታ ሰዎች ቢኖሩም በሚያስደንቅ ሁኔታ ላለፉት 3 ዓመታት የድርጅቱ ማዕከላዊ ኮሚቴ ሆነው ሲያገለግሉ ከነበሩ 81 ሰዎች መካከል በአዲሱ አመራር እንዲቀላቀሉ ጉባኤው የጠቆማቸው 19 ሴንትራል ኮሚቴ አባላት ብቻ ነበሩ። ከነዚህም ውስጥ በአዲሱ ሴንትራል ኮሚቴ ተመርጠው ማለፍ የቻሉ 16 ብቻ ናቸው። ድርጅቱ የተማሩ፣ ለመምራት የተዘጋጁ፣ ብቃት ያላቸው ወጣቶች ወደፊት በማምጣት ስያሜውን ብቻ ሳይሆን የአመራር ብቃቱን ኢትዮጵያን ወደፊት ለመውሰድ በሚያስችል ቁመና ራሱን ያዘጋጀና ያደረጀ በመሆኑ ሌሎች ለኢትዮጵያ ሕዝቦች የሚታገሉ ድርጅቶች በሙሉ ከኦዲፒ ትምህርት በመውሰድ አዲሱ ኃይል በግጭት ጊዜ ደም የሚያፈስ በግጭት ጊዜ ድንጋይ የሚወረውር ብቻ ሳይሆን አመራር መስጠት የሚችል መሆኑን ወጣቱን በተግባር በማመን እንደሚያረጋግጡ ተስፋ እናደርጋለን። መላው የኢትዮጵያ ሕዝብ 9ኛው ድርጅታችን ጉባኤ በደቡብ ክልል የጋሞ ሽማግሌዎች በቅርቡ ያደረጉትን ገድል በታላቅ አድናቆት ይመለከተዋል። የጋሞ ሽማግሌዎች ኢትዮጵያ አሁንም ሽማግሌዎች እንዳሏት ወጣቶች ዛሬም ባህላቸውን እንዳረሱና ሽማግሌዎችን እንደሚሰሙ ሰውን ከመግደል ይልቅ ማቀፍ የሚሻል መሆኑን ባለመግደል ማሸነፍ ስለቻሉ የእነሱን አርያ የሚከተሉ ሌሎች ሽማግሌዎች እንዲበዙ የወጣቶቹንም መልክ ተከትሎ ታላቅን የሚያከብር የሚያደምጥ ወጣት እንዲበዛ ጉባኤያችን ለጋሞ ሕዝብና ሽማግሌዎች ያለውን አድናቆት በዚሁ አጋጣሚ ሊገልጽ ይፈልጋል። በጉባኤያችን የኦሮሞ ሕዝብ እንደ ባህሉ ዛሬም ለኢትዮጵያ ሰላም፣ ለኢትዮጵያ ልማት፣ ኢትዮጵያን ለመገንባት ኃላፊነት ያለበትና በተግባር ሰርቶ የሚያረጋግጥ መሆኑን በዝርዝር ተወያይተን በክልላችን ብሎም በሀገራችን የሚፈጠሩ ማንኛውም ችግሮች ሕግን በተከተለና ብልህ በሆነ አመራር እየፈታን አሁን ያጋጠመውን ለውጥ ወደፊት የምንወስድ እንጂ በማንኛውም ሙከራ ተቀልብሰን ለውጡን የማናቆም መሆኑን ጉባኤው በታላቅ አንክሮ አስምሮበታል። ለውጡ የሚደናቀፍና ሸብረክ የምንል መስሏቸው ገንዘባቸውን፣ ጊዜያቸውን ለሚያባክኑ የጥፋት ኃይሎችን ምክር ሰጥቷል። ምክሩም ለረጅም ጊዜ አስበን አልመን ተደራጅተን የጀመርነውን ትግል በትናንሽ ሙከራዎች የማናደናቀፍ መሆኑንና ድሉን ያገኘነው በደም ሰላማችንን በደም ለመጠበቅ ዝግጁ መሆናችንን ጉባኤው በአንክሮ አረጋግጧል። በተጨማሪም በዩኒቨርሲቲዎች በተለያዩ በዓላት በተደራጁ የሚዲያ ሰዎች በአማራና በኦሮሞ ሕዝብ መካከል የሚደረገው የመከፋፈል ሐሳብ፣ በሲዳማና በወላይታ መካከል የሚደረገው የመከፋፈል ሐሳብ፣ በሶማሌና በኦሮሞ መካከል የሚደረገው ከንቱ የመከፋፈል ሐሳብ የኢትዮጵያን ሕዝብ ታሪክ ካለመረዳት የመነጨ
የማይሳካ ድካም ስለሆነ አማራና ኦሮሞ፣ ኦሮሞና ሶማሌ፣ ሲዳማና ወላይታ ዛሬም እንደትናንቱ አንድ ሆነው ኢትዮጵያን የሚገነቡ ወንድማማች ህዝቦች መሆናቸውንና እነሱ እንደማይባሉ አውቃችሁ ሌላ አዲስ ታክቲክ እስክትፈጥሩ ድረስ በዚህኛው ታክቲክ በከሰረ መንገድ ገንዘባችሁና ጊዜያችሁን እንዳታባክኑ ምክር ሰጥቷል። በመጨረሻም ጉባኤተኛው መላው የኦሮሞ ህዝብ ከወንድም የኢትዮጵያ ህዝቦች ጋር በፍጹም ፍቅርና መከባበር አንድ ሆነን የጀመርነውን ሰላም የጀመርነውን ልማት የምናስቀጥል እንጂ ልጅ ኢያሱ ሞክረው እንደከሸፈባቸው በ66 መንግስቱ ሞክሮ እንደከሸፈበት በ83-84 ኢህአዴግ ሞክሮ እንደከሸፈበት እኛ የማይከሽፍብን የዲሞክራሲ ጉዞ መሆኑን የሚያረጋግጥና ለዚያ መፍትሄ የሚሆን አቅጣጫ ጉባኤተኛው በዝርዝር መክሮ ያስቀመጠ መሆኑን ለመላው የኢትዮጵያ ህዝብ ላበስር እፈልጋለሁ። ጉባኤተኛው ኢትዮጵያን የምንስለው እንደ ችቦና እንደ ዳመራ ነው ብሏል። አንድ ጭራሮ ብቻውን ችቦ ሊሆን አይችልም። ብዙ ጽራሮች ተደምሮ አንድ ችቦ ይሆናሉ። አንድ እንጨትን ዳመራ መሆን አይችልም። ብዙ እንጨት ተሰብስቦ ዳመራን ይሰራል። ከፊታችን የክርስትና እምነት ተከታዮች የመስቀል በዓል ያከብራሉ። እኛ እንደ ችቦ፣ እኛ እንደ ዳመራ ተሰብስበን የምናምር የምንዘልቅ የምንሻገር ህዝቦች ስለሆን አንድነታችን ሊንድ የሚችል የትኛው ማይል በጋራ የምንመክትና ኢትዮጵያችንን በልማትና ሰላም የምናስቀጥል መሆኑን ጉባኤተኛው ባንክሮ መክሮ ለመላ በኢትዮጵያ ህዝብ ጥሪ ስላቀረበ እንኳን ደስ ያላችሁ። መጪው ዘመን በደም በፍርሃት የምናጥበት ሳይሆን በአንድነትና በመደመር የምንሻገርበት እንደሆነ በድጋሚ ለማብሰር እፈልጋለሁ። አመሰግናለሁ።